አመሰግናለሁ የተከበሩ አፈ ጉባኤ ክብርት የምርጫ ቦርድ ሰብሳቢም ግልጽ የሆነ ማብራሪያ ስላቀረቡ አመሰግናለሁ። ከአጠቃላይ በዚህ ወቅት ላይ ያለንበትን ሁኔታ አስመልክቶ የቀረቡ ነገሮች ላይ የተነሱ ሀሳቦች አንዳንዶቹ አሳማኝ የሚሆኑበት አለ፣ አንዳንዶቹ አሁን የተሰጡ አስተያየቶችም አሉ። እኔ ግን እንዳጠቃላይ ይሄ ወቅት ያው የኢትዮጵያን ፖለቲከኛ የኢትዮጵያን ፖለቲካም የሚመዝን ወቅት ስለሆነ በዛ ሚዛን ውስጥ ሆነን አስተያየት መስጠት እንዳለብኝ ነው የሚያስበው። በእኛ አካባቢ ወተት የጠጣና አሬራ የጠጣ በዳገት ይፈተናል ጉልበቱ ይላሉ። ወተት የጠጣ አሬራ የጠጣ ጉልበቱ በዳገት ይፈተናል። አሁን ያለንበት ወቅት የኢትዮጵያን ፖለቲከኛ የሚፈትን ወቅት ነው። የእኛን አጠቃላይ ሁኔታ የሚፈትን ወቅት ነው። ለፖለቲካ ስልጣን ነው ትግል የምናደርገው ወይስ በትክክል ለኢትዮጵያ ሕዝብ ኑሮ መሻሻል፣ ለኢትዮጵያ ሕዝብ በሕይወት የመኖር፣ ለኢትዮጵያ ሕዝብ ሕልውና ነው የምንታገለው የሚለውን የሚፈትን ወቅት ስለሆነ ሁሉም ፖለቲከኛ በዚህ ሚዛን ውስጥ ሆኖ ይህንን ወቅት ማሰብ ተገቢ ይሆናል ብዬ ነው የሚያስበው። ምርጫ ለሕዝብ አማራጭ ማቅረብ ከሆነ ሕዝብ የቀረቡ አማራጮቹን ፊት ለፊት ተወያይቶ በመንደር ተወያይቶ በአደረጃጀት ተወያይቶ ሀሳብ ተረድቶ ሀሳብ መምረጥ ካለበት አሁን ባለው ነባራዊ ሁኔታ በእኛ ሀገር ሁሉም ነገር ዝግ ነው። ሁሉም ነገር ከአራት ሰው በላይ መሰብሰብ የማይቻልበት ይህ ደግሞ ፓንደሚክ ነው ተብሎ ኢንተርናሽናል ሪኮግናይዝ የተደረገ ወረርሽኝ የተባለ ጉዳይ ስለሆነ እኛ ህዝብ ለማዳን በዚህ አይነት አጥር ውስጥ በዚህ አይነት ሁኔታ ውስጥ ነው ያለ ነው። ስለዚህ ምርጫ ቦርድ ይህን ተገንዝቦ ያቀድኩትን እቅድ መተግበር አልቻልኩም። ስለዚህ ተጠሪ የሆንኩት ተቋም ይህንን ጉዳይ የራስን አንድ ሊባት ስጥ፣ እኔ ግን በእኔ በኩል አልቻልኩም ብሎ ማቅረብ ለእኔ ተገቢ ውሳኔ ነው፣ ትክክለኛ ውሳኔ ነው። ግን አሁን ከውጭ ሀገር ዜጎች ጋርም ተያይዘው ቅድም የተነሳው እኔ ያነበብኩት ድጋፍ ያደርጉ ነበረ፣ ድጋፍ ማድረግ አልቻሉም። ይሄ አጠቃላይ ስራው ለውጭ ኃይል ተሰጥቷል የሚል እኔ አልተረዳሁም። ድጋፍ ያስፈልጋል። ያ ካልተደረገ አንዱ መሰናክል ሊሆን ይችላል። የምርጫ ቀንም ይሄ የቀኑ ማለቅ ሚያዝያ ላይ የነበረውም መጋቢት ላይ ቀድሞ ይሄን መተንበይ ፕሮአክቲቭነስ ነው። ለኔ ይሄ በጣም ፖዚቲቭ ነው። ችግር ውስጥ ገብቶ ቀን ጊዜ አልቆ በአንድ ነገር ላይ ውሳኔ መስጠት ተገቢ አይደለም ብዬ ነው የወሰድኩት። እና እኔ አጠቃላይ የተቀመጡ ፖይንቶች እንደ ችግር የተነሱት ለእኔ ችግር አይደሉም፣ የሚያስመሰግኑ ናቸው። ቀድሞ ተንብዮ ከአቅም በላይ ነው፣ በኋላ ችግር ውስጥ ከምንገባ ባለቤቱ ይህንን ነገር መወሰን አለበት ተብሎ መቅረብ ተገቢ ነው የሚል ሀሳብ አለኝ። ከአጠቃላይ ለፖለቲከኛው ይህንን ወቅት የተከበሩ ዶክተር አዳና ካቀረቡት አንዱን ሳፖርት ማድረግ የሚፈልገው ሀሳብ ሁሉን አማራጮች ተጠቅሞ የቀሩ ሌሎች አማራጮቹን ማጣርቱ ይሄ ኢትዮጵያ ፖለቲከኛ ይህንን ወቅት የኢትዮጵያን ሕዝብ ሁለት አደጋ ውስጥ የገባውን አንዱ አደጋ ግን ማስተካከል የምንችለው አደጋ ስለሆነ አንድ ዓመት ምርጫ ማራዘም ስድስት ወር ምርጫ ማራዘም በፖለቲከኞች እጅ ያለ ጉዳይ፣ በመንግስት በተደራጁ ኃይሎች እጅ ያለ ጉዳይ ስለሆነ ከወረርሽኙ ጋር የሚወዳደርም የሚበልጥም ጉዳይ ስላይደለ ለህሊና ለኢትዮጵያ ህዝብ መቆም ያለብን ወቅት ነው መስሎ የሚታይ። ስለዚህ ይሄ ለውድድር መቅረብ ያለበት ጉዳይ አይደለም። የኢትዮጵያ ህዝብ ህልውና አደጋ ላይ ነው ያለው። አሁን በእውነት እስከ ዛሬ ድረስ
ያለ ነው እኛ ስለሰራን ነው ወይስ የፈጣሪ እርዳታ ነው? ግምገማ የሚያስፈልግ ቢኖር ኖሮ እንገመግም ነበር። የህዝቦቻችን እንቅስቃሴ ይታወቃል። ያለንበት የኢኮኖሚ ደረጃ ይታወቃል። ስልጣኔ ደረጃችን ይታወቃል። ከእኛ እኮ ምድርን በሁለት ሜትር በአንድ ሜትር ርቀት የሚያውቁት ናቸው። ዛሬ እጅ ወደ ፈጣሪ የዘረጉ ከአቅም በላይ ሆነው ፍዳ እየቆጠሩ ያሉት። ስለዚህ ወደ ስቃይ ደርሰን ወደ መቅበር እስኪያቅተን በዛ ተራ ላይ ደርሰን ወረርሽኝ ነው ብለን መፈረጃ አለብን የሚል እኔ ይሄ ትክክለኛ አስተሳሰብ አይደለም። ስለዚህ ወረርሽኝ ነው፣ ዓለም አቀፍ አዋጅ ታውጇል። ሁሉም ዓለም የራሱን ቤት ዘግቷል፣ በር ዘግቷል። እኛም ቤቶቻችን ዘግተናል፣ በር ዘግተናል። ስለዚህ ምርጫ ቦርድ ይህንን ማቅረብ ተገቢ ነው፣ ትክክለኛ ነው። እኛም እንደ ምክር ቤት የኢትዮጵያን ህዝብ የማዳን ውሳኔ ወሰን አለብን ባይ ነው። ፖለቲካ ስልጣን ሰከንድ ነው። ህዝብ መኖር አለበት። የሚመርጠን ህዝብ ነው። የምንመረጠው ለህዝብ ለመስራት ነው። እንሰራለታለን የሚለው ህዝብ ካለቀ በኋላ የፖለቲካ ስልጣን ይዘን የምንሰራለት ህዝብ ማን እንደሆነ አይገባኝም። ስለዚህ አንዳንዶቹ ሀሳቦቹ ስህተትም ተብሎ ምርጫ ቦርድ ላይ የቀረቡት ለእኔ ትክክል አይደሉም። የቀረበው ሀሳብ ትክክል ነው። የኢትዮጵያን ህዝብ የማዳን የሁሉም ፖለቲከኛ ጉልበቱ የሚፈተንበት ነው። ይሄ ለፖለቲካ ስልጣን ነው ትክክለኛ ለኢትዮጵያ ህዝብ ልዕልና ወይም ህሉና ነው የሚሮጠው የሚለውም የሚፈተንበት ወቅት ነው። ስለዚህ ሁለቱ ነገሮች የሚወዳደሩ አይደሉም። አንዱ የህይወት ጉዳይ ነው፣ ሌላው የመብት ጉዳይ ነው። የአማራጭ የመጠቀም ጉዳይ ነው። ስለዚህ መጀመሪያ በህይወት አኑረን ቀጣይ መብቱን የምናስከብርበት ሌሎች ዴሞክራሲያዊ መብት የምናስከብርበት ጉዳይ ላይ መሄድ አለብን የሚል ሀሳብ ኖሮኝ ከምክር ቤቱ ለቋሚ ኮሚቴ ይሄ ጉዳይ ተመርቶ ሁሉም አማራጭ የምለውን አሁንም መድገም የሚፈልገው ዶክተር የሚያነሱት ሁሉም አማራጮች ቅድም የተከበሩ አቶ ለማ ጠዋት ያነሱት አሉ፣ የህገ መንግስት ትርጉም፣ ምክር ቤት የመበተን ሌሎች አሉ። ሁላቸውም ሳይደረጉ ግን በኮንሰንሰስ ፖለቲከኞቻችን በጋራ ሆነ ህገ መንግስቱ እኛ ኢትዮጵያውያን ያወጣነው ህገ መንግስት ነው። ይሄ ህዝቡ ያወጣው ህገ መንግስት ነው። በጋራም ማለፍ የሚችልባቸው በስምምነት ማለፍ የሚችልባቸው ሁኔታዎችም ካሉ ሁሉን አማራጮች ተጠቅሞ የኢትዮጵያን ህዝብ ግን ማዳን በሚችልበት ጉዳይ ላይ ጠርዝ ይዘን ከመጎተት ይልቅ ወደ ውስጥ መተን በጋራ ሆነን የኢትዮጵያን ህዝብ ማሸጋገር በምንችልበት ጉዳይ ላይ የመስራት ወሳኝ ወቅት ላይ እንደሆነ አስባለሁ። የሚመራለት ቋሚ ኮሚቴም ሁሉን አማራጭ በመጠቀም ላይ ቢያተኩር ጥሩ ይሆናል የሚል ሀሳብ ለማንሳት ነው። አመሰግናለሁ። አጠቃላይ አስተያየት የሆኑት ላይ ብዙም የምንለው ነገር አይኖርም። ምናልባት እንደ ጉድለት የተነሱት ነገሮች ላይ አንድ ሁለት ነገር ለመመለስ እሞክራለሁኝ። ጠያቂው የሉም መሰለኝ። አንዱ የተነሳው ከውሃት ከአቶ ፈቃደ ውሳኔው ያረፈበት አንዱ ነጥብ ትክክለኛ አይደለም፣ በወረርሽኝንና የቫይረስ ችግር መኖርን ለይቶ አልተመለከተውም ቦርዱ የሚል ነገር አንስተዋል። እንግዲህ ሁላችሁም እንደምትገነዘቡት በውሳኔያችን ላይ እንደገለጽ ነው የማህበረሰብ ጤና ስጋት አለ። ከዛም የተነሳ ዜጎች የሚወስዷቸው ጥንቃቄዎች አሉ የሚለውን ነገር ምርጫ ቦርድ አሰስ አድርጎ የሚያውቅበት መንገድም የለም፣ ስራውም አይደለም፣ ሊያደርግም አይገባም። እነዚህን ምልከታዎች አድርጎ ህብረተሰብን፣ ዜጎችን ከማህበረሰብ ጤና ስጋትና አደጋ የመጠበቅ ግዴታ ያለባቸው የመንግስት ኃላፊዎች፣ የመንግስት ተቋማት አሉ።
የፌደራል መንግስቱ በአንድ በኩል የክልል መንግስቱ መንግስታትም እንደዛው እነዚህ ይሄን የማድረግ ግዴታ አለባቸው ማለት ነው። ለዚህም ነው መጋቢት 7 የፌደራል መንግስቱ ይሄ የማህበረሰብ ጤና ስጋት ሀገራችን ላይ ስላለ ያንን በሽታ የመዛመት እድሉን ለመቀነስ እና ራሳችንን ዜጎቻችንን ለመከላከል 1-3 የሚባሉ ጥንቃቄዎች መደረግ አለባቸው። ለምሳሌ ትምህርት ቤቶች ለይህን ያህል ጊዜ መዘጋት አለባቸው፣ የስብሰባ ሁኔታዎች መወሰን አለባቸው የሚል ነገር ያወጣው ፌዴራል መንግስቱን ብቻ አይደለም። አይ ቲንክ ከአንድ ሳምንት በኋላ ይመስለኛል ወይም እንደዚህ መጋቢት 17 ለምሳሌ የትግራይ ክልል አስቸኳይ ጊዜ አዋጅ አውጥቶ የህብረተሰብን ከዚህ የጤና ስጋት መከላከል ስላለብን የምንወስዳቸው በዜጎች የሚወስዷቸው ማህበረሰብ የሚወስዳቸው ጥንቃቄዎች አሉ። እኛም እንደ መንግስት ደግሞ ያንን ለማስፈጸም በመደበኛው ብቻ ሳይሆን ከመደበኛው ውጪ ባለ የመንግስት አደረጃጀትና ስርዓት መፈጸም የሚገባን ነገር አለ ብሎ የወሰነው። ሶ የእኛ ነገር የሚመጣው ምንድን ነው? እነዚህ መንግስታት የመንግስት ተቋማት ኃላፊነታቸውን በሚወጡበት ጊዜ የማህበረሰብ ጤና ስጋት አለ። ከዛ የተነሳ 1-3-4-5 ነገር መደረግ አለበት በየአካባቢያችን ተብሎ መመሪያ አዋጅ ወጥቷል። ያ መመሪያና አዋጅ ብዙ ነገሮችን ሊያካትት ይችላል። አንደኛው ዋናው ቁም ነገር ግን የበሽታው መከላከያ የተባለው የሰዎችን ከቦታ ቦታ መንቀሳቀስን በተወሰነ መንገድ የሚያግድ ነው። ሁለተኛ ደግሞ ሰዎችን በአንድ ቦታ ላይ በስብሰባ በስራም ይሁን በሌላ ምክንያት መገናኘትን፣ መቀራረብን፣ መነካካትን የሚከለክል ነው። የእኛ ስራ ደግሞ በሌላ በኩል ቅድም እንደገለጽኩት በተለይም የምርጫው ሂደት የደረሰበት ደረጃ ለመራጮች ምዝገባ ለመዘጋጀት ሚያዝያ ላይ የተያዘው የተባለው በሺዎች የሚቆጠሩ ሰዎች ወደ አዲስ አበባ መጥተው ስልጠና መውሰድ አለባቸው። አንድ ክፍል ውስጥ መገናኘት አለባቸው። የሰዎች መገናኘት መፈጠር አለበት። ከዛ ደግሞ በተጨማሪ እንዳልኩት የቁሳቁሶቻችን አዲስ አበባ ላይ ተከማችተው የሚገኙ ቢሆኑም በመቶዎች የሚቆጠሩ ሰራተኞች አንድ ቦታ ላይ ተገናኝተው በየጣቢያውና በየምርጫ ክልሉ እየደለደሉ ፓክ የማድረግ የመደልደል የማሸግ ስራዎችን መስራት አለባቸው። ከዛ ደግሞ ብንቀጥል እቃዎች ወደ የክልሉ መጓጓዝ አለባቸው። እነዚህ ስራዎች እና እንቅስቃሴዎች የእኛን የማህበረሰብ ጤና የሚጠብቁ መንግስታት፣ የመንግስት አካላት አታድርጉ ያሉንን ነገር እንድናደርግ ያስገድዳሉ። ይሄ ደግሞ ከህግም ውጭ ነው። ሁለተኛም ነገር ደግሞ ማህበረሰብን ምርጫ ለማከናወን ተብሎ ሀርም ማድረግ መጉዳት የሚባለው ነገር በቦርዱ አስተያየትም ተቀባይነት የለውም በሚል ነው የወሰነው እንጂ የትኛው ቫይረስ የቱ ጋር አለ ወይም የትኛው እንደዚህ በሚለው አሁንም ቢሆን ምርጫ ቦርድ ያንን አሰስ አድርጎ ወስኖ የሚያስተላልፈው ውሳኔ አይኖርም ማለት ነው። ሶ ይሄ ዛሬ የምንነጋገርበት ውሳኔ የተሰጠው አግባብነት ያላቸው የመንግስት አካላት እንቅስቃሴንና የመገናኘትን ዜጎች አብሮ የመሰብሰብን የጋራ ተግባራትን የማከናወንን ነገር እንዲገቱ ባወጡት በጤና ስጋት ላይ በተመሰረተ መርህና መመሪያ ላይ ተመስርቶ የተሰጠ ማነው ውሳኔ ነው። ይሄ ግልጽ ይመስለኛል። ጥያቄው በጣም ጥሩ ጥያቄ አንስተዋል። ከዛ ጋር ተያይዞ ስጋቱ ተነስቷል ወይም ስጋቱ ተወግዷል የሚባለው ወይም ምርጫ ቦርዱ የሚለው መቼ ነው ወደ መደበኛ ስራው ገብቶ ኦፕሬሽኑን እንደገና የሚያስቀጥለው ምን ሲሆን ነው ብለውናል። እስካሁን ካብራራሁት ጋር የሚያያዝ ነው የሚሆነው።
እኛ ኤፒደሚክ ምንድን ነው? የሰፈር ወረርሽኝ ምንድን ነው? ወይም የዓለም አቀፍ ወረርሽኝ ወይም ፓንደሚክ ምንድን ነው የሚለውን አናይም። ልናነብ ለመረዳት ልንሞክር እንችላለን። ግን ቅድም ያልኳቸው ተቋማት የጤና ተቋማትን ጨምረው የቫይረሱ የመስፋፋት ሁኔታ ተገቷል፣ በመጠነኛ ጥንቃቄ መደበኛ ስራችንን መቀጠል እንችላለን ብለው ሲወስኑ፣ ይህንን የጤና ስጋት ለመቋቋም የአስቸኳይ ጊዜ አዋጅ ያወጡት የፌዴራልም የክልልም ተቋማት አስቸኳይ ጊዜ አዋጃቸውን ሲያነሱ፣ እነዚህ ሁኔታዎችን አይተን እንቅስቃሴን ወይም እኛ የምንሰራቸውን የሰዎችን እንቅስቃሴ የሰዎችን መገናኘት የሚገታው ሁኔታ ሰዎችን ለጉዳት የሚጥለው ምርጫ ማድረጋችን፣ መራጮች መመዝገባችን ወይም ማሰልጠናችን ወይም አዳራሹ ሰው መሰብሰባችን ጉዳት የማያመጣ መሆኑን የሚያሳየን ውሳኔ እነዚህ ኃላፊነት ያለባቸው ሌሎች ተቋማት ሲወስኑ ነው። አዎ አሁን እዛ ቦታ ላይ ደርሰናል ብለን መደበኛውን ስራ የምንቀጥለው። ይህ ማለት ግን አሁን ምንም አንሰራም ማለት